እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ እኩለ ቀን ዜና መጽሔታችን ነው። ተመልካቾች፣ በዚሁ ወደ ቢዝነስ መረጃዎቻችን እናልፋለን። መረጃዎቹን ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሆንልሽ ብያለሁ። አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለእኩለ ቀን እየተመረጡ የቢዝነስ መረጃዎችን ወደ እናንተ የማደርስ ነው የሚሆነው። አብረን እንቆይ። በሀገራችን የመጀመሪያ የሆነውና ለቤት መስሪያ መግዣና ማደሻ ገንዘብ የሚያበድረው ጎህ ቤቶች ባንክ በባህር ዳር ከተማ ስራ ጀመረ። ባንኩ እስከ 30 ዓመት የሚከፈል የብድር አገልግሎት የሚሰጥ ሲሆን የወለድ መጠኑም ተመጣጣኝ መሆኑን አስታውቋል። አረጋዊ ታደሰ ተጨማሪ አላት። በኢትዮጵያ የመጀመሪያው ለቤት መግዣ መገንቢያና ማደሻ የሚሆን ብር የሚያበድር ባንክ ስራ ጀምሯል። ጎህ ቤቶች ባንክ የሚታየውን የመኖሪያ ቤት ችግር ለመቅረፍ አስቦ የሚሰራ እንደሆነ የባንኩ ዋና ስራ አስፈጻሚ አቶ ሙሉጌታ አስማረ ተናግሯል። ባንኩ እስከ 30 ዓመት የሚከፈል የብድር አገልግሎት የሚሰጥ ሲሆን የወለድ መጠኑም ተመጣጣኝ መሆኑን ዋና ስራ አስፈጻሚው ይናገራሉ። ለቤት መግዣ ወይም ለቤት መስሪያ የሚሆን ለረጅም ጊዜ የሚከፈል እስከ 30 ዓመት ድረስ ተከፍሎ የሚያልቅ ብድር ማቅረብ ነው ዋና ስራው። እኛ ከሌሎች ባንኮች መጠነኛ የሆነ የወለድ ቅናሽ እናደርጋለን። ከ14 እስከ 15% ሊከፈል ይችላል እንደየፕሮግራሙ። ይሄ በምነግራችሁ አማካይ የሆነ እንትን ነው፣ ግን ከፍተኛው ከዚህ በላይ ሊሆን አይችልም፣ ከ15% ሊሆን አይችልም። አሁን ገበያ ላይ 17-18% ወለድ ኮመን ነው ባንኮች የሚያበድሩት ማለት ነው። ባንኩ በተለይ በመካከለኛ የኑሮ ደረጃ ላይ የሚገኙና የመንግስት ሰራተኞችን ተጠቃሚ እንደሚያደርግ የሚናገሩት አቶ ሙሉጌታ አንድ ሰው ብድር ለማግኘት ከ30% ጀምሮ ቁጠባ መቆጠብ ይኖርበታል ብለዋል። የዋስትና አያያዙም ቢሆን ከሌሎች የተለየ ስለመሆኑ ተናግረዋል። ደሞዙ ዋስትና የሚሆነው ከሚያሰራው መስሪያ ቤት ጋራ በሚደረግ ስምምነት ዋስትና የሚሆንበት ሁኔታ ይፈጠራል። ነገር ግን ከዛ በጣም ቀላል የሚሆነው ዋስትና የሚገነባው ቤት ወይም የሚሰራው ቤት ራሱ ዋስትና እንዲሆን ነው እኛ የምንፈልገው። ሌላ ዋስትና ሳያስፈልገው ከዜሮም ሊጀምር ይችላል። ከዛም ጊዜ ጀምሮ ከእኛ ጋር አብረን ስለሆነ የምንገነባው አብረን ስለሆነ ፕሮግራሙን ማኔጅ የምናደርገው ዋስትና በተለየ ሁኔታ ሌላ ዋስትና እንዲያመጡ አንጠይቃቸው። በተለይ የመንግስት ሰራተኛ ቤት እንዲኖረው በተለይ ደግሞ በማህበራት ተደራጅተው በሚወጡበት ጊዜ እነሱን በከፍተኛ መጠን እናግዛለን ብለን እናምናለን። በማህበራት ተደራጅተው ሲሄዱ በርካታ ጥቅም ይኖራቸዋል። የመሬት አቅርቦት በቀላሉ በመንግስት በኩል ሀንድል ሊደረግ ይችላል። የፋይናንስ አቅርቦት በእኛ በኩል በቀላሉ ሀንድል ሊደረግ ይችላል። ስለዚህ በእንደዚህ መልክ ተደራጅተው ከመጡ ተጠቃሚነታቸው የበለጠ ይሆናል። ስለዚህ የመንግስት ሰራተኛው አንዱና ዋና ተጠቃሚ ይሆናል ብለን እናምናለን በእኛ አገልግሎት። በሀገራችን ጥቅምት 2014 ዓመተ ምህረት ላይ ከአንድ ቢሊዮን ብር በላይ በሆነ ካፒታል የተመሰረተው ባንኩ በአዲስ አበባና ድሬዳዋ ቅርንጫፎችን ከፍቶ አገልግሎት እየሰጠ ሲሆን በባህር ዳር ከተማም አምስተኛውን ቅርንጫፍ ከፍቶ አስመርቋል። በዕለቱ የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ መንግስት ለህብረተሰቡ የቤት መስሪያ ቦታ ተደራሽ ለማድረግ እየሰራ ባለበት በዚህ ወቅት እንዲህ አይነት የሰውን ችግር ሊፈታ የሚችል ባንክ ስራ መጀመሩ ለህብረተሰቡ ትልቁ እፎይታ ነው ብለዋል። ባንኩ በቀጣይም ተደራሽነቱን ለማስፋት የአክሲዮን ሽያጭን በማስፋፋት የማበደር አቅሙን ሊያሳድግ ይገባል ሲሉም ተናግረዋል። ከመንግስት የሚጠበቀው መሬት ማዘጋጀት ሲሆን እኛ በዚህ አመት ለ824 ማህበራት የሚሆን ቦታ አዘጋጅተን ከ400 ሄክታር በላይ መሬት አዘጋጅተን ለተጠቃሚዎቹ ሰጠናል። ነገር ግን አሁን ይህን ቦታ የወሰደው በዝቅተኛ ገቢ ያለ ወይ የመንግስት ሰራተኛው አለበለዚያ በዝቅተኛ የኑሮ ደረጃ ላይ የሚገኝ ህብረተሰብ ስለሆነ የሚወስደው አሁን ካለው የኑሮ ውድነት የፕራይስ እስካሌሽን ጋር ተያይዞ የግንባታ ማቴሪያል ጥረት ሊገጥም የፋይናንሽል ችግር ስለሚገጥመው እንደዚህ አይነት ጋፖችን የሚሞላ ፋይናንስ ኢንስቲትዩሽን ያስፈልገናል። ለዛም ነው ዛሬ እኛ እዚህ ተገኝተን አበረታተን እንዲከፈት ያደረግ ነው። በባህር ዳር ከተማ አስተዳደር የቤት ማህበራት ሰብሳቢና የቤት መስሪያ ቦታ ከተሰጣቸው ውስጥ አንዱ የሆነው አቶ ማስረሻ በላይ ጎህ ቤቶች ባንክ በባህር ዳር ከተማ ስራ መጀመሩ ለቤት ገንቢዎች ትልቅ ተስፋ ይዞ እንደመጣ ተናግረዋል። ሰዎች ቦታ ቢደርሳቸውም እንኳን የመገንቢያ ገንዘብ ስለማያገኙ በዛ የተነሳ ብዙ ሰዎች ቤት ሳይገነቡ በቤት ክራይ ውስጥ ሲሰቃዩ ይኖራሉ። እንዲህ አይነት ማህበረሰብን የሚጠቅም ባንኮች ሲመጡ ደግሞ በተለይ አሁን ያገኘው ቦታ ያገኘው ማህበረሰብ እንደዚህ አይነት ባንኮችን ሲጠቀም በቶሎ ግንባታውን ጀምሮ ከኪራይ ወጥቶ ወደ መኖሪያ ቤቱ
ልጆቹን ወደሚያሳድግበት ቀየው ውስጥ ይገባል ማለት ነውና እጅግ የሚያስደስት ለኛ ደግሞ በሐምሌ ወር ላይ ቦታችን አግንተን ነሐሴ ወር ላይ ደግሞ እንዲህ አይነት ባንክ ቤታችንን እንገንባ ብሎ ሲመጣ እጅግ በጣም ደስ ብሎናል። ግማሽ ቢሊየን ብር ለተጠቃሚዎች የብድር አገልግሎት መስጠት መቻሉም ተጠቁሟል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ የሚገኘውን የወርቅ ግብይት መረጃ ማድረሱናል። ዝርዝር መረጃውን አብረን እንከታተላለን።